በአብዛኛው ጊዜ ደማቅ በሆነው አረንጓዴ ቀለሙ ሹል ወይም ደግሞ መርፌ በሚመስሉ ቅጠሎቹና በተጨማሪም ደግሞ ለየት ባለ መዓዛው እናቀዋለን። ሮዝመሪ ሮዝመሪ እንግዲህ እንደምናውቀው ከምግብ ማፍሰያነት በተጨማሪም ደግሞ ለሕክምና ጥሩ የሆነ ጥቅሞችን ይሰጣል። ሰላም ጤና ይስጥልኝ ውድ የአፍሪ ሾው ተከታታዮቻችን፣ ዛሬ ደግሞ ይዤላችሁ የመጣው ስለ ሮዝመሪን ጥቅም ነው። በተለይ ደግሞ የአፍሪ ኸርባል ምርት በሆነው የሮዝመሪን ቅባት ልዩ ልዩ የሆኑ ጥቅሞችን እነግራችኋለሁ። ወዴትም ሳትሄዱ አብራችሁን ቆዩ፣ ተከታተሉ። ሮዝመሪ ወይም የጥብስ ቅጠል አመቱን ሙሉ አረንጓዴ ሆኖ የሚዘልቅ መዓዛማቅ ተክል ነው። በብዛት በሜዲትራኒያን እና በኤሽያ አካባቢ ይበቅላል። ይህ ተክል የውሃ እጥረትን የመቋቋምና የመቆየት አቅም አለው። ከ1.5 ሜትር ወይም 5 ጫማ ከፍታና 2 ሜትር ወይም ከ6 እስከ 7 ጫማ ስፋት ሊያድግ ይችላል። ቅጠሉ ከ2 እስከ 4 ሴንቲሜትር ርዝመትና ከ2 እስከ 5 ሚሜ ስፋት ይኖረዋል። ቅጠሉ ከላይ አረንጓዴ፣ ከስር ነጭና ጥቅጥቅ ያለ ጸጉራማ ነው። ይህ ተክል ደስ የሚል ማራኪ ሽታ አለው። ሮዝመሪ ለጤና ብዙ ጠቀሜታ አለው። ሮዝመሪ ላይ በተደረጉ ጥናቶች እንደሚያሳዩት የማስታወስ ችሎታን 75% ከፍ ያደርጋል። ሮዝመሪ ለምግብ ማጣፈጫነት በስፋት ጥቅም ላይ ይውላል። በአብዛኛው ለስጋ መጥበሻነት ያገለግላል። በመሆኑም ሮዝመሪ በሳይንስ የተረጋገጡ ቀጥሎ ያሉትን የጤና ጠቀሜታዎች ይሰጣል። የመጀመሪያው የአንጎል ተግባርን ያሻሽላል። ጥንታዊ ግሪኮችና ሮማውያኖች ሮዝመሪ የማሰብ ብቃት እንደሚያጎለብት ደርሰውበት የነበሩ የመጀመሪያ ህዝቦች ናቸው። የሮዝመሪ ቅጠል ወይም ዘይት ማሽተት ለነገሮች ያለንን ትኩረት ይጨምራል፣ እንዲሁም መረጃዎችን የማስታወስ ብቃት እንደሚያሳድግ የዘመኑ ሳይንስ ቁልጭ አድርጎ አስቀምጦታል። በእድሜ መግፋት ለሚከሰት መጃጃትና የመርሳት እክል መፍትሄ ሰጪ እንደሆነ ተመስክሮለታል። ሌላው ደግሞ ካንሰርን ይከላከላል። ሮዝመሪ ወይም ደግሞ የጥብስ ቅጠል በውስጡ የያዘው ካርኖሶል የተባለ ንጥረ ነገር ካንሰር የመከላከል አቅም እንዳለው ጥናቶች ያሳያሉ። ስቃይ ወይም ህመምን ደግሞ ይቀንሳል። በባህላዊ ህክምና ውስጥ ሮዝመሪ መለስተኛ ህመምን በማስታገስ ረገድ የታወቀ ነው። አኩፓንቸር ለተሰኘው ባህላዊ የደረቅ መርፌ ህክምና ሆነ ለሌሎች ተመሳሳይ ህመሞች ሮዝመሪ ዘይት በተወጋው መርፌ ላይ ማፍሰስ ወይም ደግሞ መቀባት ስቃይን ይቀንሳል። ሳይንስ እንዳረጋገጠው የሮዝመሪን ዘይት ህመምን በተሰማን ቦታ ላይ መቀባት ዘመናዊ ከሆነው አሲታማ ኦፊን ከተሰኘው መድኃኒት የተሻለ እንደሆነ አረጋግጧል። ሌላውና ዋነኛው ደግሞ የማይግሬን ህመምን ያስታግሳል። የጥብስ ቅጠል በሙቀ ውሃ ውስጥ በመጨመር ለ10 ደቂቃ መታጠን ማይግሬን ህመምን ያስታግሳል። የጸረ ባክቴሪያ ጥቅሙ ጥናቶች እንደሚያሳዩት ከሆነ የጥብስ ቅጠል እንደ ጨጓራ ባክቴሪያ እና ሌሎችንም በሽታዎች ይዋጋልናል። ሌላው ደግሞ የደም ዝውውርን ይጨምራል። የእግርና የእጅ ጣቶቻችንን የሚቀዘቅዝባቸው ሰውነቶች በሮዝመሪ ዘይት ወይም ደግሞ ቅጠል ቢያሹት ከችግራቸው እንደሚላቀቁ ሳይንሶች ያረጋግጣሉ። የደም ዝውውርን ይጨምራል። ይህ ደግሞ የእግርና የእጅ ጣቶቻቸው የሚቀዘቅዝባቸው ሰዎች በሮዝመሪ ዘይት ወይም ደግሞ ቅጠል ቢያሹት ከችግራቸው እንደሚላቀቁ ሳይንስ አረጋግጧል። የአጥንት መገጣጠሚያዎች መቆጣትንም ይቀንሳል። ሮዝመሪ ዘይት የአጥንት መገጣጠሚያዎችን በመቀባት የአጥንት ብግነትንና የአጥንት መገጣጠሚያ ህመምን እንዲቀንስ ያደርጋል። ሌላውና የመጨረሻው ደግሞ የአፍ ጠረንን ለማስወገድ የጥብስ ቅጠል ተፈጥሯዊ የሆነ የአፍ ጠረን ማስወገጃ ነው። ትንሽ የጥብስ ቅጠል በሞቀ ውሃ ውስጥ አድርጎ መጉመጥመጥ መጥፎ የሆነ የአፍ ጠረንን እንዲወገድ ያደርግልናል። ውበትን በተመለከተ ደግሞ የፀጉር እድገትን ያፋጥናል። ሮዝመሪ ዘይት በውስጡ በያዘው ኬሚካልና ንጥረ ነገር የፀጉር መርገፍና መነቀልን እንዲሁም ደግሞ ያለ ጊዜ የሚከሰት ራሰ በራነትን ይዋጋል። ከዚህም በተጨማሪ የራስ ማሳከክን ይከላከልናል። ታዲያ አፍሪ ኸርባልም ይህንን የሮዝመሪ ጥቅም በመረዳት ነው ተፈጥሯዊ ይዘቱን ሳይለቅ የሮዝመሪን ቅባት ለገበያ ላይ ያቀረበው። በመሆኑም ይህንን ቅባት ብትጠቀሙ እነዚህን ጥቅሞች ታገኛላችሁ። ለምሳሌ ራስ ምታትን ለማከም ይረዳል። በተጨማሪም ፀጉርን በሙቀት ምክንያት እንዳይነቃቀል እናም ደግሞ በቀላም የተቆዳን ፀጉር ይመልሳል። ለፀጉር እድገት በጣም ጠቃሚ ነው። በተጨማሪ ደግሞ ያለ እድሜ የሚመጣውን ሽበትን ይከላከልናል ማለት ነው። ስለዚህ እስካሁን ካያችሁት ሮዝመሪን በጣም ዘርፈ ብዙ የሆነ የጤናም ሆነ የውበት ጠቀሜታዎችን አይተናል። አፍሪ ኸርባል ደግሞ ጠቅለል አድርጎ ሮዝመሪንም በቅባት መልክ ይዞላችሁ መጥቷል። ስለዚህ ይህንን የሮዝመሪን ቅባት በመጠቀም የፀጉራችንን ጤናና ጥንካሬ እንድንጠብቅ እላለሁ። ስለዚህ ከአፍሪ ኸርባል ጋር ወደ ተፈጥሮ እንመለስ። ቸር ሰንብቱ።